ብራይት አካዳሚ። ሰላም ተማሪዎች እንዴት ናችሁ? በዚህ ቪዲዮ ፍሬሽማን ሎጂክ ኤንድ ክሪቲካል ቲንኪንግ ምዕራፍ 1 ፓርት 2 ቤዚክ ፊውቸርስ ኦፍ ፊሎሶፊ የሚለውን እናያለን። ቤተሰብ ያሉ ናችሁ ሰብስክራይብ በማድረግ ቤተሰብ ይሁኑ። እንዲሁም ሰብስክራይብ ስታደርጉ ከጎን ያለችዋን የደወል መልእክት ጭናችሁ የምንለቀው ቪዲዮ እንዲደርስ ማድረግ ትችላላችሁ። ቪዲዮን ላይክ በማድረግ ጀምሩት። አሁን ቀጥታ ወደ ትምህርቱ እንግባ። ቤዚክ ፊውቸርስ ኦፍ ፊሎሶፊ ይላል። ቤዚክ ፊውቸርስ ኦፍ ፊሎሶፊ ማለት የፍልስፍና መሰረታዊ ሀሳብ ወይም የፍልስፍና መሰረታዊ ባሕርያት ምንድን ናቸው የሚል ይሆናል ዛሬ የምንማረው ትምህርት። ፊሎሶፊ ኢዝ ዘ ሴት ኦፍ ቪውስ ፊሎሶፊ ኢዝ ዘ ሴት ኦፍ ቪውስ ቢሊፍስ አባውት ላይፍ ኤንድ ዘ ዩኒቨርስ ዊች ኦፍን ሄልድ አንክሪቲካሊ። ፍልስፍና ማለት ስለ ህይወትና ስለ ዓለም ያለ እይታ ወይም የአመለካከት ስብስብ ነው። ፍልስፍና ስለ ህይወትና ስለ ዓለም ያለ የእይታ ወይም የአመለካከት ስብስብ ነው። ዲስ ኢዝ ኢንፎርማል ሴንስ ኦፍ ፊሎሶፊ። ይሄ ፍልስፍና ማለት የአመለካከት ስብስብ ነው። በላይፍ ወይም በዓለምና በላይፍ መካከል ያለው ስብስብ ነው ስንል ዚስ ኢዝ ኢንፎርማል ሴንስ ኦፍ ፊሎሶፊ። ይሄ የፍልስፍና ኢንፎርማል ሴንስ ነው። ይሄም እንዲህ ማለት ምን ማለት ነው? ኮልድ ሃቪንግ ፊሎሶፊ ለአንድ ሰው ፍልስፍና ሲኖረው መኖር፣ ለአንድ ሰው የሆነ ነገር ካለው ሂ ሃቭ ሳምቲንግ እንላለን። ለሆነ ሰው ፍልስፍና ሲኖረው ሃቪንግ ፊሎሶፊ በህይወትና በዓለም መካከል ያለውን ነገር የማየት የእይታ ስብስብ ሲኖረው ለአንድ ሰው ፍልስፍና አለው እንላለን። ዩዥዋሊ ዌን ኤ ፐርሰን ሳይዝ ማይ ፊሎሶፊ ኢዝ የነ ፍልስፍና እንደነ ፍልስፍና ያለ ሲናገር አንድ ሰው ሂ ኦር ሺ ኢዝ ሪፈሪንግ ቱ አን ኢንፎርማል ፐርሰናል አቲቲዩድ ቱ ዋትኤቨር ቶፒክ ኢዝ ቢንግ ዲስከስድ። የኔ ፍልስፍና እያለ ሲናገር አንድ ሰው ሪፈር እያደረገ ያለው የራሱ የሆነ ፐርሰናል አቲቱድ የራሱ የሆነ አኳኋን ዲስከስድ ለተደረገበት ቶፒክ ወይንም ጉዳዮች የራሱ የሆነ ሀሳብ ሲያሰፍር አንድ ሰው እንደነ ፍልስፍና ሲል ዲስ ኢዝ ሃቪንግ ፊሎሶፊ ወይንም የኢንፎርማል ሴንስ ኦፍ ፊሎሶፊ ብለን እንጠራለን። ሁለተኛው ቤዚክ ፊቸርስ ኦፍ ፊሎሶፊ ደግሞ ፊሎሶፊ ኢዝ ዘ ፕሮሰስ ኦፍ ሪፍሌክቲንግ ኦን ኤንድ ክሪቲሳይዚንግ or most deeply held conceptions and beliefs። ፍልስፍና ማለት ኮንሴፕሽኖችን ወይም ቢሊፎችን ከውስጣችን የሚፈልቁ ንድፍ ሀሳቦችን የማመንጨት ወይም ሪፍሌክት የማውጣትና ክሪቲሳይዝ የማድረግ የመተቸት ፕሮሴስ ወይም ሂደት ነው ፍልስፍና ማለት። this is the formal sense of philosophy called doing philosophy። ይሄ የፍልስፍና ፎርማል ሴንስ ነው ማለት ሪፍሌክት ስናደርግ ወይም ክሪቲሳይዝ ስናደርግ አውጥተን በውስጣችን ያለውን የእይታ የአመለካከት ስብስብ ስለ ዓለም ስለ ህይወት ያለንን አመለካከት ሪፍሌክት ስናደርግ ክሪቲሳይዝ ስናደርግ ይሄ ነገር ምን ማለት ነው? ሃቪንግ ማለት ዱዊንግ ፊሎሶፊ ነው ይላል። ፍልስፍናን ፊሎሶፋይዝ እያደረግን ነው ማለት ነው ዱዊንግ ፊሎሶፊ ማለት። ስለዚህ ይሄ ሁለተኛው ቤዚክ ፊውቸር ያልነው ኢት ኢዝ ዘ ፎርማል ሴንስ ኦፍ ፊሎሶፊ የፍልስፍና ፎርማል ሴንስ ነው። ዲስ ቱ ሴንስስ ኦፍ ፊሎሶፊ አር ኢንዲፔንደንት ኦፍ ኢች አዘር። ይሄ ሁለቱም ሴንስ ወይም ሃቪንግ ፊሎሶፊ እና ዱዊንግ ፊሎሶፊ ያልነው ኢንተርዲፔንደንት ናቸው ወይም የማይነጣጠሉ አብረው የሚሄዱ ነገሮች ናቸው። ኢፍ ዊ ዲድንት ሃቭ አ ፊሎሶፊ ኢን ዘ ፎርማል ፐርሰናል ዩዝ ዜን ዊ ኩድንት ዱ a philosophy in the critically or reflective sense። አያችሁ የማይነጣጠሉ አብረው የሚሄዱ ናቸው ስንል ሃቪንግ ፊሎሶፊ እና ዱዊንግ ፊሎሶፊ መቼስ ካለን ነው አውጥተን ሪፍሌክት የምናደርገው ክሪቲካል ቲንክ የምናደርገው የሆነ ነገር ካለን ነው። ስለዚህ ፍልስፍና ምንዱ በውስጣችን ካለን ክሪቲካሊ በጥልቀት የምናስበው ስለዛ ጉዳይ በጥልቀት ማሰብ እንጀምረው ወይንም ሪፍሌክቲቭ የምንሆነው አውጥተን የምናሳየው በውስጣችን ሲኖር ግን በውስጣችን ከሌለ አውጥተን ሪፍሌክት ማድረግ አንችልም። we couldn't do a philosophy in the critical and reflective sense። ክሪቲካል እና ሪፍሌክቲቭ በሆነ መንገድ አውጥተን ማሳየት አንችልም። however having philosophy is not sufficient for doing philosophy። ይሁን እንጂ ፍልስፍና ስላለን ብቻ ፍልስፍናን ዱ ለማድረግ በቂ አይደለም። it's not sufficient። የሆነ የሀሳብ ስብስብ የአመለካከት ስብስብ ስለ ዓለምና ስለ ህይወት ስለ ዓለም ብቻ ዱ ማድረግ እንችላለን። ክሪቲካሊ በሆነ መንገድ ወይም ሪፍሌክቲቭ በሆነ መንገድ በጥልቀት ማሰብ እንችላለን ወይም ፍልስፍናን ዱ ማድረግ እንችላለን ማለት አይደለም።
A genuine philosophical attitude is searching and critically thinking. genuine የሆነ ፊሎሶፊ የፍልስፍናዊ አቲቱድ የፍልስፍናዊ አኳኋን ምንድነው? ስለዛ ጉዳይ ስለዛ ሀሳብ ሰርች ማድረግ የሚፈልግ እና በጥልቀት ማሰብ ያንን ነገር በጥልቀት ማሰብ ሰርች ማድረግ ፋይንድ አውት ማድረግ እንጂ ፍልስፍና ስላለን ብቻ ፍልስፍናን ዱ ማድረግ አንችልም። ፊሎሶፊ ዱ ማድረግ አንችልም። ጄኒውን የሆነ ፊሎሶፊካል አቲቱድ ሌላ ምንድነው? ኦፕን ማይንድድ መሆን፣ የሌሎችን ሀሳብ ለመቀበል በጣም ንቁ መሆን፣ የሌሎችን ሀሳብ ለማዳመጥ ለመስማት ንቁ መሆን ነው። ዝግ አለመሆን፣ ቶለራንት ተቻችሎ የሌሎችን ሀሳብ ያለ ፕሪጁዳይስ ዊዛውት ፕሪጁዳይስ ሳይጫኑ የሌሎችን ሀሳብ መቀበል ማዳመጥ፣ ይሄ ነው ጄኒውን የሆነ ፊሎሶፊካል አቲቱድ የፍልስፍና። ቱ ፊሎሶፋይዝ ኢዝ ኖት ሜርሊ ቱ ሪድ ኤንድ ናው ፊሎሶፊ። ፊሎሶፋይዝ ማድረግ ወይም ፍልስፍና እንዶ ማድረግ የሆነ መጽሐፍትን የፈላስፋዎችን መጽሐፍት ወይም ተውቶችን ቢሊፎችን ማንበብና ማወቅ ብቻ አይደለም። ኢትስ ኖት ኦንሊ ዲስ but also there are skills of argumentation to be mastered, techniques of analysis to be employed, and body of material to be appropriated such that we become able to think philosophical. የሆነ ነገር ሪድ ማድረግ ብቻ ማወቅ ብቻ ፍልስፍና ዶ ማድረግ አይደለም። ሌሎች ስኪሎች አሉ ማስተርድ ማድረግ የሚያስፈልግ የአርጉሜንቴሽን የመከራከር ሀሳብን የመግለጽ ስኪሎች፣ የመተንተን ችሎታ፣ ቴክኒኮች፣ ዘዴዎች እንዲሁም ቦዲ ኦፍ ማቴሪያል አፕሮፕሪየትሊ የሆነ ሀሳብ መግለጽ እንድንችል የሚያደርጉ ስኪሎች፣ ቴክኒኮች ወይም ዘዴዎች አሉ ፊሎሶፊካል ቲንክ እንድናደርግ የሚረዱ። ቱ ፊሎሶፋይዝ ኦልሶ ሚንስ ቱ ጀነራላይዝ። ፊሎሶፋይዝ ማድረግ ፍልስፍናን ዱ ማድረግ ጠቅለል ማድረግ፣ ጠቅለል ባለመልኩ መረዳት። ፊሎሶፈርስ አር ሪፍሌክቲቭ ኤንድ ክሪቲካል። ፈላስፋዎች በውስጣቸው ያለውን ነገር ሪፍሌክት ያደርጋሉ፣ ያወጣሉ። እንዲሁም ስለዛ ጉዳይ በጥልቀት ያስባሉ። ክሪቲካሊ they take a second look at the material presented by a common sense። አሁን ለምሳሌ ሁላችንም ለምንግባባ ነገር እነርሱ ሴኮንድ ሉክ ቴክ ያደርጋሉ፣ እንደገና መልሰው ያዩታል፣ ይመረምሩታል። ለዚህ ነው ፈላስፋዎች የሚያስበላቸው the attempt to think through a variety of life's problems and to face all the facts involved impartially። ፈላስፋዎች በህይወታችን የሚገጥሙትን ጥያቄዎች ያለ አድሎ ኢምፓርሻሊ ቲንክ ለማድረግ ይሞክራሉ፣ አተምት ያደርጋሉ። በህይወታችን ለሚገጥሙን ጥያቄዎች መልስ ለመስጠት ያለ አድሎ እውነታውን ለማውጣት አተምት ያደርጋሉ፣ ይጥራሉ፣ ይሞክራሉ፣ ይሰራሉ። the accumulation of knowledge doesn't by itself lead to understanding። እውቀትን ስለሰበሰብን ብቻ የሆነ ነገር ስላጠናን ብቻ ወደ አንደርስታንዲንግ ወደ መረዳት ይመራል ማለት አይደለም። because it doesn't necessarily teach the mind make a critical evaluation of facts that entail consistent and coherent judgment። ኮንሲስቴንት የሆነ ኮሄሬንት ወይም ጽኑ የሆነ ውሳኔ ጀጅመንት እንድንሰጥ ስለ ፋክት ክሪቲካሊ ኢቫሉዌት እንዲያደርግ ማይንድን አያስተምርም። የእውቀት ክምችት ብቻ አያምሮን ክሪቲካሊ በሆነ በጥልቀት እንዲገመግም ሁኔታዎችን ኮሄሬንት እና ኮንሲስቴንት የሆነ ጃጅመንት ለመስጠት ክሪቲካሊ ኢቫሉዌት እንዲያደርግ አይምሮን ሊያስተምር ስለማይችል it doesn't necessarily teach the mind። አይምሮን ሊያስተምር ስለማይችል የእውቀት ክምችት ብቻ ወደ መረዳት ይመራል ማለት አይደለም። Philosophers, theologians, scientists and others disagree. First, because they view things from different points of views and with different assumptions። ፈላስፋዎች የስነ መለኮት ተመራማሪዎች እንዲሁም ሳይንቲስቶች እንዲሁም ሌሎችም ፊልድ ኦፍ ስቴዲ የሚያጠኑ ሰዎች ዲስአግሪ ያደርጋሉ፣ አይግባቡም። በአንዳንድ ጉዳዮች ላይ አይግባቡም። ምክንያቱም ፈርስትሊ በአንደኛነት they view things from different points of view። አንድ ነገር የሚያዩት በተለያየ አንግል ነው፣ በተለያየ አረዳድ ነው የሚረዱት። አንድ ነገር ወይንም አንድ ሀሳብ የተለያዩ ግምት ይሰጣሉ። ከተለያዩ ግምት ጋር የተለያዩ አረዳድ ስላላቸው ልግባባቸው their personal experience በህይወት ዘመናቸው የለመዱት ነገር ኤክስፒሪየንስ ያደረጉት ነገር የመጡት ባህላዊ ባክግራውንዳቸው ካልቸራል ባክግራውንድ ወይንም ትሬን ያደረጉበት የሰለጠኑበት ነገር የሆነ ነገር የሚያስቡትን አእምሯቸውን
ወይንም ፖይንት ኦፍ ቪዋቸውን ስለሚቀይር አይግባቡም፣ ዲስአግሪ ያደርጋሉ። ዲስ ዘ ፈርስት ኬዝ ፊሎሶፈርስ፣ ቴዎሎጂያን፣ ሳይንቲስትስ ኤንድ አደርስ ዲስአግሪ። እነኚህ ሰዎች የማይግባቡበት አንደኛው የተለያዩ ፖይንት ኦፍ ቪው ስላላቸው ኤክስፒሪየንስ ያደረጉት የተለያዩ ነገር ነው። የመጡበት ባክግራውንድ፣ የመጡበት ሃይማኖት፣ እንዲሁም ትሬን ያደረጉት ነገር፣ የሰለጠኑት ነገር አፌክት ስለሚያደርጋቸው ዲስአግሪ ያደርጋሉ። A second reason philosophers disagree is that they are living in the changing universe። አንደኛው ነገር ያላቸው ፖይንት ኦፍ ቪው ሲሆን፣ ሁለተኛው ፈላስፋዎች የማይግባቡበት ምክንያት ተለዋዋጭ ወይንም ተቀያያሪ በሆነ ቼንጂንግ ዩኒቨርሲቲ ላይ ስላሉ ሀሳባቸውን ሊቀያይሩ ይችላሉ። people, society and nature are changing. even some people are sensitive to the change። ሰዎች፣ ማህበረሰብ እንዲሁም ተፈጥሮ እየተለወጠ እየተቀየረ ስለሆነ አንዳንድ ሰዎችም ከለውጡ ጋር አብረው የሚለወጡ ከለውጡ ጋር አብረው የሚቀየሩ ስለሆኑ ይሄ ነገር በሆነ ታይም ጊዜ ቢሊፍ ያደረጉት ነገር ፈላስፋዎች ወይም ለወደፊት ሀሳባቸውን ሊቀይሩበት ይችላል። ምክንያቱም ቼንጂንግ ዩኒቨርስ ላይ ነው ያሉት፣ ቼንጂንግ ሶሳይቲ ከቼንጂንግ ፒፕል ጋር ስላሉ ይሄ ሁለተኛ ምክንያታቸው ነው ፈላስፋዎች እንዳይግባቡ ወይም ዲስአግሪ እንዲያደርጉ ከሚያደርጉ ነገር። ሶስተኛው ደግሞ a third reason philosophers disagree is that they deal with an area of human experience in which the evidence is not complete። ፈላስፋዎች ሰው ወይንም የሰው ልጅ ስለለመደው ነገር ሲያጠኑ ወይንም ስለ ሰው ልጅ ሲያጠኑ ኢንኮምፕሊት በሆነ ኤቪደንስ፣ ሙሉ ባልሆነ መረጃ ማስረጃ በሌለበት ነገር ስለሚያጠኑ ይሄ ነገር ዲስአግሪ እንዲያደርጉ ያደርጋቸዋል። different people might interpret the evidence we do have in various ways. Despite disagreements, however, philosophers continue to probe, examine and evaluate the materials with the hope of presenting consistent principles by which we can live. ይሁን እንጂ እነኚህ አለመስማማቶች፣ ዲስአግሪሜንቶች እያሉ ፈላስፋዎች እስከ ዛሬ ስቲል ፕሩቭ እያደረጉ፣ እያጠኑ፣ እየፈተኑ፣ እየገመገሙ እንዲሁም ለላይፋችን ስንኖር የምንጠቀመን ፕሪንሲፕሎችን ኮንሲስተንትሊ ፕሬዘንት ለማድረግ በተስፋ እያጠኑ፣ እየመረመሩ፣ ኤግዛማይን እያደረጉ፣ ኢቫሉዌት እያደረጉ ነው ያሉት ፈላስፋዎቹ። ሶስተኛው ቤዚክ ፊውቸር ደግሞ philosophy is a rational attempt to look at the world as a whole። ፍልስፍና ማለት ዓለምን ሙሉ አድርጎ ለማየት ምክንያታዊ የሆነ ሙከራ፣ ዓለምን ሙሉ አድርጎ ለማየት ምክንያታዊ የሆነ ሙከራ። it's rational attempt፣ ምክንያታዊ የሆነ ሙከራ ነው ዓለምን ሙሉ አድርጎ ለማየት። philosophy seeks to combine the conclusion of various sciences and human experiences into some kind of consistent world view። ፍልስፍና ከተለያዩ ሳይንሶች የተደረሰበትን ኮንክሉዥን ወይንም ድምዳሜ እንዲሁም የሰው ልጅ ሊማድ ባደረገው ነገር ላይ ወይንም ኤክስፒሪየንስድ በሆነ ነገር ላይ በዓለም አቀፍ ደረጃ ኮንሲስተንት የሆነ ጽኑ የሆነ እይታ ወይንም አመለካከት፣ ጽኑ የሆነ ተለዋዋጭ ያልሆነ እይታ እንዲኖር ለማድረግ ሲክ ያደርጋሉ፣ ይፈልጋሉ፣ ይሰራሉ ወይንም ይሰበስባሉ። እነኝን ድምዳሜዎችን፣ ኮንክሉዥኖችን የሰውን ኤክስፒሪየንስ ወጥ የሆነ ጽኑ የሆነ ወርልድ ቪው እንዲኖር ይሰራል። philosophers wish to see life not with the specialized slant of the scientist or the business person or the artist, but with overall view of someone cognizant of life as totality። ፈላስፋዎች አንድ ነገር የሚያዩት ህይወትን የሚመለከቱበት በሆነ ሳይንቲስት መነጽር አይደለም፣ በሆነ ቢዝነስማን መነጽር እንዲሁም በሆነ አርቲስት መነጽር አይደለም፣ but overall view ቶታሊ ግንዛቤ በሚያስጨብጥ መልኩ ለማየት ይጥራሉ እንጂ በሆነ ነገር የተገደበ ነገር አይደለም ፍልስፍና እንዲሁም ፈላስፋዎች። although there are difficulties and dangers in setting forth any world view, there are also dangers in confining attention to fragments of human experience። ይሁን እንጂ በቅድሚያ setting forth በቅድሚያ የዓለም አመለካከት ወይም ወርልድ ቪዎች ራሱ ዲፊካልት ወይም አደጋ ያለበት ነገር ሴቲንግ ፎርዝ ለማድረግ ወይም ፓብሊሽ ለማድረግ የሆነ አመለካከት የሆነ ሀሳብ ለማመንጨት ወይም ኮንሰፕት ለማድረግ ኮንሰፕቹዋላይዝ ለማድረግ ኢትስ ዲፊካልት። እንዲሁም የሰውን ኤክስፒሪየንስ
ኮንፊውዝ ማድረግ በጣም ዳንጀረስ ወይንም አደጋ ያለበት ነገር ነው። አራተኛው ቤዚክ ፊውቸር ደግሞ ፊሎሶፊ ኢዝ a logical analysis of language and the clarification of meaning of words and concepts። ፍልስፍና ምክንያታዊ የሆነ ትንተና ስለ ቋንቋዎች ምክንያታዊ በሆነ መንገድ መተንተን እና የተለያዩ ሀሳቦችን እንዲሁም ቃላትን ግልጽ የማድረግ ወይንም ክላሪፋይ የማድረግ ጥበብ ነው ፍልስፍና። certainly this is one of the function of philosophy። በእውነቱ ይሄ አንዱ የፍልስፍና ጥቅም ነው። ላንጉጅን ቋንቋን ምክንያታዊ በሆነ መንገድ መተንተን እንዲሁም የተለያዩ ሀሳቦችን እንዲሁም ቃላትን ክላሪፋይ ማድረግ ግልጽ ማድረግ ዋነኛ ማለት ከፍልስፍና ጥቅም መካከል አንዱ ነው። some philosophers see this as the main task of philosophy። አንዳንድ ፈላስፋዎች ይሄ ነገር እንደ ዋና ስራ የፍልስፍና ዋና ስራ አድርጎ ይቆጥሩታል። እንዲሁም ሌሎች ደግሞ legitimate function of philosophy የፍልስፍና ብቸኛ ጥቅም እንደሆነ ይገምታሉ። such persons consider philosophy as a specialized field serving the sciences and aiding in the clarification of language rather than a broad field reflecting on all of life's experience። እነኚህ ፍልስፍና እንደ ስፔሻላይዝድ ፊልድ አድርገው የሚቀበሉት ፍልስፍና ብሮድ ፊልድ ዩኒቨርሳሊቲውን ዓለም አቀፋዊነቱን በህይወት ዘመናችን ስለለመድነው ነገር ሬፍሌክት የሚያደርገውን ፍልስፍና ወደ ክላሪፊኬሽን ኦፍ ላንጉጅ ብቻ ይገድቡታል ወይንም ላንጉጆችን እንዲሁም ኮንሰፕቶችን የሆነ ሀሳቦችን ብቻ ክላሪፋይ የሚያደርግ ነገር እንደሆነ ሰርቭ ያደርጉታል። this outlook has gained a considerable support during 20th century። ይሄ አመለካከት ፍልስፍና ከዓለም አቀፋዊነቱ ወይንም ላንጉጅን ብቻ ክላሪፋይ ያደርጋል የሚል ሀሳብ ድጋፍ አግኝቶ ነበር በሃያኛው ክፍለ ዘመን። it would limit what we call knowledge to statements about observable facts and their interrelations። ይህ አስተሳሰብ ወይንም ይህ አረዳድ እውቀትን ከስቴትመንቶች ጋር ከሚታዩ እውነታዎች ጋር ብቻ ይገድበዋል ወይንም ሊሚት ያደርገዋል። not all linguistic analysts however define knowledge so narrowly። ብዙ የቋንቋ ተንታኞች ባይሆኑም ግን እውቀትን ናሮሊ በጠበበ መልኩ ዲፋይን ያደርገውታል። although they do reject and try to clean up many non-scientific assertions, many of them think we can have knowledge of ethical principles and the like። እነኚህ የሚያስቡት እንዴት ነው? እውቀትን ኢቲካሊ በሆነ ፕሪንሲፕል ስነ ምግባርን በማሻሻል ልናገኝ እንችላለን we can have ይላሉ። although this knowledge is experientially derived። ይሁን እንጂ ይህ እውቀት ኤክስፒሪየንስ በማድረግ ኤክስፒሪየንሻል በልምድ በአንድ ጊዜ የሚገኝ እውቀት ሳይሆን በልምድ ብቻ የሚገኝ እውቀት ነው። those who take the narrow view neglect when they do not deny all generalized world views and life views as well as traditionally and moral philosophy and theology። እነኚህ ናሮ ቪው ጠባብ እይታ ያላቸው ስለ እውቀት ወርልድ ቪዎችን ጀነራላይዝድ የሆኑ እንዲሁም ላይፍ ቪዎችን ትራዲሽናሊ የሆነ ሞራል ፍልስፍናዎችን እንዲሁም ስነ መለኮትን ዲናይ ያደርጋሉ፣ ይክዳሉ። from this narrow point of view the aim of philosophy is to expose confusion and nonsense and to clarify the meaning and the use of terms in science and everyday affairs። ከዚህ ከጠባቡ ፖይንት ኦፍ ቪው የፍልስፍና ዓላማ ምንድን ነው? ኮንፊዥኖችን እና ኔንሴንሶችን ማለት ትርምስምሶችን እንዲሁም የማይረባ አመለካከትን የማይረባ ቃላትን ኤክስፖዝ ማድረግ የማውጣት ነው ዋና ዓላማ የፍልስፍና። እንዲሁም በሳይንስ እንዲሁም በኤቭሪዴ አፈርስ በየቀን የምንጠቀማቸውን ተርሞችን ወይንም ቃላቶችን ትርጉማቸውን ሚኒንጋቸውን ክሊያሪፋይ ማድረግ ነው ዋና የፍልስፍና ዓላማ። አምስተኛው የፍልስፍና ቤዚክ ፊቸር ምንድነው? ዋና መሰረታዊ ባህሪ philosophy is the group of perennial problems that interest people and for which philosophers always have sought answers። ፍልስፍና ሰዎች እንዲመለስላቸው የሚፈልጉትን ዘመናትን ያስቆጠረ የጥያቄዎች ስብስብ ሲሆን ፈላስፋዎች እነኝን ጥያቄዎች ለመመለስ አተምት ያደርጋሉ ወይም ይጥራሉ።
philosophy places its inquiry into the deepest problems of the existence። ፍልስፍና ሰው ስለ ሰው መኖር ወይም ስለ ሁማን ኤግዚስተንስ or the problems of human existence ላይ ሰው ሲኖር በዚች ምድር ላይ የሚገጥመውን ጥያቄ ዲፕሊ የኢንኩሪውን ወይም ምርመራውን ፕሬስ ያደርጋል፣ ይጭናል ፍልስፍና። Some of the philosophical questions raised in the past have been answered in the manner satisfactory to the majority of the philosophers። አንዳንድ ፍልስፍናዊ ጥያቄዎች ድሮ የተጠየቁ አሪኪ በሆነ መንገድ ሳቲስፋክቶሪ ባለበት መንገድ ለብዙዎች ፈላስፋዎች ተመልሶላቸዋል። many questions however have been answered only tentatively። ግን ብዙ ጥያቄዎች የተመለሱት ቴንታቲቭሊ ነው፣ ሊለወጥ በሚችል መልኩ ሙሉ ባለውን መልስ ነው የተመለሰው። and many problems remain unsolved እና ብዙ አሁንም ብዙ ፕሮብሌሞች ወይንም ብዙ ጥያቄዎች ያልተመለሱ ሶልቭድ ያልተሆኑ ማለት ሶልቭድ ያልሆኑ አሉ። this is the end of part 2። ስለተከታተላችሁኝ አመሰግናችኋለሁ።